ብሮታዊ ሰላምታችን በእያላችሁበት ይድረስ ብለናል። ውዴ ነው ሚዲያ ቤተሰቦቻችን እንደምን አላችሁ? ነው ሚዲያ በዛሬ ዝግጅቱ በሚከተሉት አባይ ተርሰ ጉዳዮች ዙሪያ መረጃዎችን ወደ እናንተ ለማድረስ ዝግጅቱን አጠናቆ በቻናሉ ሞገር ላይ ተገኝቷል። መረጃዎቻችንን ላይክ፣ ኮሜንት እና ሼር ያደረጋችሁ አብራችሁ እንድትቆዩ፣ ለኖህ ሚዲያ ቤተሰብ አዲስ ከሆናችሁ ደግሞ ሰብስክራይብ የሚለውን በመጫንና የደወል ምልክቱን በመንካት ብቻ በሚዲያችን የሚተላለፉ ትኩስና ወቅታዊ መረጃዎችን እንዲሁም ሌሎች እጅግ አዝናኝና አስተማሪ ፕሮግራሞችን በፍጥነት ማግኘት እንደምትችሉ ለመጠቆም እንወዳለን። የአሸባሪው ህወሓት አክቲቪስቶችና ደጋፊ የምዕራባውያን ሚዲያዎች ሁመራ ማሳክር የሚል ሐሰተኛ ዘመቻ ከዚህ በፊት እንዳደረጉት ሁሉ ለመጀመር ዝግጅት ማጠናቀቃቸው ተደርሶበታል። ከዚሁ ጋር በተያያዘ ትናንት ኬንያዊው የደህንነት ጉዳዮች ተንታኝ የኢትዮጵያን ህነት በማዛባትና ሐሰተኛ መረጃ በማሰራጨት የሚታወቁት ሚዲያዎች በሱዳን መሰባሰባቸውን አጋልጦ ነበር። ያሸባሪው የዲጂታል ክንፍ ከዚህ በፊትም ተመሳሳይ የሐሰት ዘመቻ በመክፈት መንግስትን ለመወንጀል ጥረት ሲያደርግ ቆይቷል። ጥበበ ስላሴ ጀምበሩ በዚህ ጉዳይ ላይ ዝርዝር አዘጋጅቷል። ኢትዮጵያን ለመበታተን መውረድ ካለብኝ ሲወል ድረስም ቢሆን ወርዳለሁ ብሎ የጥፋት በትሩን ይዞ የተነሳው ወራሪው የትግራይ ኃይል ይህንን እኩይ ህልሙን ለማሳካት ከሚሄድባቸው መንገዶች መካከል ፈጽሞ ከእውነት የራቁ ወሬዎችን የጥቅም ተጋሪ በሆኑት አክቲቪስቶችና የውጭ ሚዲያዎች በኩል ለማስፈጸም ደፋ ቀና ማለቱ ነው። ይህ የሽብር ቡድን ከሰሞኑን ባለፈው መስከረም ወር ውስጥ እንዳደረገ ሁሉ አስክሬኖችን በመኪና ጭኖ ወስዶ ተከዜ ወንዝ ላይ በመጣል በትግራይ ንጹሃን ዜጎች ላይ የዘር ማጥፋት ድርጊት ተፈጽሟል ሲል ከሲኤንኤን ጋር ተባብሮ እንዳሰራው ዘገባ ሁሉ አሁንም የሁመራ ማሳከር ተፈጽሟል ለማለት በዝግጅት ላይ መሆኑን እውነታን በማዛባትና ሐሰተኛ መረጃ በማሰራጨት የሚታወቁ ቀንደኛ የውጭ ሚዲያዎችን በሱዳን ዋድሙዛሚል ከተማ ውስጥ በሐሰት ስለሚሰሩ ዜናዎች ለመምከር መሰብሰባቸው ተጋልጧል። አሁን የውጭ ሚዲያዎቹ በሐሰት ሊሰሩት ከተዘጋጁት እነርሱ እንደሚሉት ሁለተኛው የሁመራ እልቂት አስቀድሞ ሲኤንኤን ሰርቶት የነበረውን ሐሰተኛ የሁመራ እልቂት ምን ያህል ከእውነት የራቀ መሆኑን ማስታወስ ተገቢ ነው። ባለፈው መስከረም ወር ላይ የሲኤንኤን ዘጋቢ የሆነችው ኒማ አልባጋር በሐሰት የተቀነባበረውን የሁመራ እልቂት ለማሳየት የሄደችበት ርቀት የሙያ ስነ ምግባር ጥያቄ መነሳቱ እንዳለ ሆኖ በተከዜ ወንዝ ላይ ተንሳፈው ተገኙ ስትል ያሳየቻቸው አስክሬኖች ሁመራ ውስጥ ኢሰብአዊ በሆነ መንገድ ጥቃት ደርሶባቸው ሕይወታቸው እንዳለፈ ተናግራለች። ነገር ግን ጋዜጠኛዋ በሰራችው ዘገባ ውስጥ የምታነሳቸው ነጥቦች ማለትም የሟቾቹ አስክሬን በማይንቀሳቀስ ውሃ ላይ ወድቆ ተገኘ ማለቷ፣ አስክሬኖቹ በወንዙ ላይ ለረጅም ጊዜ መቆየታቸውን መናገሯና ሟቾቹ የትግራይ ተወላጅ ናቸው ስትል መናገሯ ዘገባው ፍጹም የተቀነባበረ የሐሰት ወሬ አሊያም ዜና መሆኑን አልጀዚራ ለሲኤንኤን ዘገባ መልስ ብሎ የሰራውን ዘገባ እዚህ ጋር ማንሳት ተገቢ ነው። To begin, the first body they found is located where the entire body of water is stagnant. የመጀመሪያው አስክሬን የተገኘው ፈጽሞ የማይንቀሳቀስ ወራጅ ያልሆነ የውሃ አካል ላይ ነው ይላል ዘገባው። ጥያቄው ውሃው የማይንቀሳቀስ ከሆነ አስክሬኑ ከየት ሊመጣ ቻለ? ሁለተኛ፣ እንደ ተከዜ ወንዝ አካሄድ ከሆነ ውሃው የሚሄድበት ቦታ ድንጋያማ ነው። እንዲህ መሆኑ ደግሞ ድንጋዮቹ በውሃው ውስጥ የሚያልፉ ነገሮችን ይዘው ሊያስቀሩ ይችላሉ። ታዲያ እንዴት 68 ኪሎ ግራም የሚመዝን አስክሬን 80ና ከዚያ በላይ ኪሎ ሜትር ምንም ሳይጫጫርና ሳይጋጋጥ ሊጓዝ ይችላል? ሶስተኛው፣ ሰዎቹ ከተገደሉ በኋላ ለብዙ ቀናት ወንዙ ላይ ተንሳፎ መቆየታቸውን ሲኤንኤን በዘገባው ጠቅሷል። እንዲህ ከሆነ እንዴት አስክሬኖቹ ከባድ የሆነውን አየር ንብረት ተቋቁመው ቆዩ? እንዴትስ የትግራይ ተወላጅ መሆናቸውን መለየት ተቻለ? እነዚህንና ሲኤንኤን ለምስክርነት የተጠቀመው የህወሓት ሰው የሆነውን ገብረትንሳኤንና በሱዳን የሚገኙ የሳምሪ ቡድን አባላት መሆናቸው ምን ያህል ዘገባው ሐሰተኛ እንደነበር አልጀዚራ በሰራው ዘገባ አጋልጧል። በእርግጥ የኢትዮጵያ መንግስት አስቀድሞም ቢሆን ሽብርተኛው የህወሓት ቡድን አስክሬኖችን እየጫነ ይወስድ እንደነበረና ለእኩይ ዓላማ ሊጠቀምበት እየተዘጋጀ መሆኑን ጠቅሶም ነበረ። ከዚህ ባለፈም ሽብርተኛ ቡድኑ ሱዳን ውስጥ በድብቅ ውይይት አድርጎ ሁመራ ማሳከር በሚል የሐሰት ወሬ ለማሰራጨት መዘጋጀቱን አስቀድሞ መረጃዎች ውስጥ በመግባቱ አጋልጦት አልፏል። ሽብርተኛ ቡድኑ ምን ያህል ሰብአዊነት የጎደለው እንደሆነና አስክሬኖቹን ለእኩይ ዓላማ ለመጠቀም አቅዶ እንደሚሰራም የአብን አመራሮች የታዘቡትን ይናገራሉ። እኔ በአይኔ ያየሁትን ነው የምነግርህ። ተከዚ የመነሻው ከዚህ ከእንግዲህ ከእንትን ከጋሸና ወረታች ዝቅ ብሎ ነው መነሻው። ከኩል መስክ አካባቢ ነው የሚነሳው። ከዛ ጀምሮ ተከዜ አለ። ወያኔ የተከዜ እንግዲህ ገባሮች ደግሞ አሉ፣ ውጊያ ተደረገባቸው። በቃ አስክሬኖቻቸውን ወስዶ እዛ የሚደፋቸው መቼም እንግዲህ ያ ገባር ወስዶ ተከዜ ከተዋል፣ ተከዜ ደግሞ ወስዶ ሱዳን ይደፋዋል። ከዛ በኋላ ሱዳን ላይ ሄድና ሲኔን ይኸው በሁመራ ላይ የነበሩ የትግራይ ተወላጆች ተገደሉ ምናምን ኢንቨስቲጌት አደረኩ ይላል ማለት ነው።
ይህንን የሰበሰቡትን አስክሬን በመጠቀምም ከሰሞኑ ልክ እንደባለፈው ጊዜ ሁሉ ዑመራ ማሳከር ተፈጽሟል ለማለት በካርቱም መንግስት በሚደረግላቸው ድጋፍ ሱዳን ዋድ ሙዛሚል ከተማ ውስጥ የሲኤንኤን ቢቢሲ ሪውተርስ አፍሪካ አሶሺየትድ ፕሬስ ቴሌግራፍ ፍራንስ 24 እና የአልጀርዚራ ወኪሎች በድብቅ ተሰብስበው ስለሚሰሩት የሐሰት ዜና መምከራቸውን የዓለም አቀፍ ግንኙነትና ዲፕሎማሲ ተንታኙ ነው ኬናዊ ኮሊንስ ዋንዴሪ በማጋለጥ ኢትዮጵያውያን እያደረጉት ያለውን ትግል አጠናክረው እንዲቀጥሉ ጥሪውን አቀርቧል። የብልጽግና ፓርቲ ስራ አስፈጻሚ ኮሚቴ በወቅታዊ ጉዳይ ላይ ተወያይቶ አቅጣጫዎችን አስቀመጠም። ስራ አስፈጻሚ ኮሚቴው በዛሬው ዕለት ባካሄደው ስብሰባ የተለያዩ አቅጣጫዎችን በማስቀመጥ ነው ስብሰባውን ያጠናቀቀው። ከነገ ጀምሮም ሁሉም አመራር የህልውና ዘመቻውን ይመራል ተብሏል። አላዛር ታደለ ዝርዝር አዘጋጅቷል። የብልጽግና ፓርቲ ስራ አስፈጻሚ ኮሚቴ በወቅታዊ ሀገራዊ ጉዳዮች ላይ መክሮ አቅጣጫዎችን አስቀምጧል። ስራ አስፈጻሚ ኮሚቴው ኢትዮጵያ አሁን ከውስጥም ከውጭም የተከፈተባትን የተቀናጀ ጦርነት ገምግሟል። ጦርነት እያደረግን ያለነው ከአክራሪ ህወሓትና ሌሎች አሸባሪ ኃይሎች ጋር የሀገር ውስጥ ያሉ አሸባሪ ኃይሎች ጋር ብቻ ሳይሆን ከኢትዮጵያ ታሪካዊ ጠላቶች፣ ከውጭ ኢትዮጵያ ታሪካዊ ጠላቶች እና ከምዕራባውያን አያላን ሀገሮች ጭምር እነኚህ ሀገሮች በተጨባጭ እንደተረጋገጠው በቴክኒክ በተለያየ ቴክኒክ በሳተላይት መረጃ ድጋፍ መስጠት፣ ሌሎች ቴክኒካዊ ድጋፎችን በመስጠት የማቴሪያል የቁሳቁስ ድጋፍ በመስጠት ህወሓትን አሸባሪውን ህወሓት እየረዱ ጦርነቱንም በአካልም ጭምር እየተገኙ በጋራ እያካሄዱብን ያሉ ከእነዚህ አካላት ጋር ነው። ለዚህ ነው ጦርነቱ ወሰብሰብ ያለና ይሄ ጦርነት የውትድርና ጦርነት ብቻ አይደለም፣ የውጊያ ጦርነት በፖለቲካም በኢኮኖሚም በዲፕሎማሲም ዘርፈ ብዙ ነገሮችን አካቶ በአንድ ላይ ከትላልቅና ዋና ከሚባሉ አካላት ጋር እየተካሄደ ያለ ፍልሚያ ነው። መቼም ድሮ ቴክኖሎጂውም አይፈቅድም ይሆናል። ድሮም ባንዳ ነበሩ፣ እንዳሁን ግን አይደለም። ድሮ ከሃዲዎች ነበሩ፣ እንደነዚህ ግን አይደለም። አሁን ያለው የጥፋት እንቅስቃሴ፣ አሁን ያለው የሽብር እንቅስቃሴ፣ አሁን ያለው የውጭና የውስጥ ትስስር እንቅስቃሴ ከዚህ በፊት በኢትዮጵያ ከተደቀኑ ጦርነቶችም ጥፋቶችም በእጅጉ የተለየ ነው። ከውስጥም ከውጭም የኢትዮጵያ ጠላቶች በከፈቱት ጦርነት የሰው ህይወት ጠፍቷል፣ ከፍተኛ ውድመትም ደርሷል። ዋነኛ ዓላማቸው ኢትዮጵያን ማፍረስ በመሆኑም ሁሉንም አይነት የማዳከሚያ ስልትም የኢትዮጵያ ጠላቶች እየተጠቀሙ እንዳለም ተነስቷል። ከፖለቲካሊም በተለያየ መንገድ የሚሰሩ መንግስት በህዝቡ ላይ ህዝቡ በመንግስት ላይ እምነት እንዳያገኝ የማድረግና በሌጂትመት የሆነው በምርጫ በዜጎች ይሁንታ ወደ ስልጣን የመጣውን መንግስትን ይሄ ዓለም አቀፉን የሆነውን የዲሞክራሲ አሰራርን በሚጣረስ መንገድ የሽግግር መንግስት ምስረታ አይነት ሁኔታዎቹንም መነሻ ያደረጉ ነገሮች ከወዲያ ወዲህ እንዲንቀሳቀሱ ምክንያት የሚሆኑ የምዕራባውያን ጫናዎችና ፍላጎቶች ይታያል። አሁን ደግሞ በግልጽ እየመጣ ያለ የሚሊተሪ ኢንተርቬንሽን ወይም ደግሞ የወታደራዊ ጣልቃ ገብነትንም ጭምር ታሳቢ ያደረጉ ፍላጎቶችም እየታዩ ነው። እዚህ ዓላማ አንደኛ ኢትዮጵያን በእነዚህ ጫናዎችን በመፍጠር ለማንበርከክ መሞከር ነው። አገሪቷ እንግዲህ ለአፍሪካ ተምሳሌት የሆነች በቅኝ ያልተገዛች ራሷን ችላ የቆመች ሀገር ናት እስከዛሬ ድረስ። ስለዚህ ይህንን ታሪክ መልሰው መላልሰው በማየት የዚህችን ሀገር ከፍታ ለሌሎቹ የአፍሪካ ሀገራት የራሱ የሆነ ኢምፕሊኬሽንም ስላለው ይህን ሀገር በተለያየ ጫና የማንበርከክ ፍላጎት ነው አንደኛው። ሁለተኛው ደግሞ የዚህ የአሸባሪ ኃይሉ በተለይ የጁንታው በተለይ ደግሞ የህወሓት ቡድን የጁንታው ቡድን የኢትዮጵያን ሕዝብ የመበቀል ፍላጎት የኢትዮጵያን ሕዝብ የመበተን ፍላጎት የኢትዮጵያን የመበተን ፍላጎት እስከዛሬ በድብቅ ለኢትዮጵያ ሕዝቡ ለዓለም ሕዝቦች ግልጽ ሳያደርገው የቆየ ፍላጎቱን ለመተግበር ያለው ፍላጎት ነው። አሸባሪው ህወሓትና ግብረ አበሮቹ በኢትዮጵያ እስካሁን ለደረሰው ጥፋት ተጠያቂ ናቸው ያለው ስራ አስፈጻሚ ኮሚቴው ተጠያቂነቱም ይረጋገጣል ብሏል። ውጊያው ከዚህ በላይ ኪሳራ እንዳይደርስም ሁሉም የጸጥታ አካላት ከነገ ጀምሮ ወደ ተለየ እርምጃ እንደሚሸጋገሩም ተገልጿል። መከላከያ ሰራዊት እና ሌሎች የሀገራችን ጸጥታ አካላት በቅንጅት ተዘጋጅተው ወደ ተለየ እርምጃ ይገባሉ። ምንም ጥያቄ የለው። ይሄ እንደዚህ ብለን ከመቀጠል አንችልም። ወደ ለውጥ ይኖራል ማለት ነው። ወደ በቀላሉ ይሄ የተፈጠረ እስካሁን ድረስ እየተፈጠረ ያለው በህዝባችን እየደረሰ ያለው ግፍ በዚህ ጥፋት ኃይል በዚህ ሽብር ኃይል በዚህ ዘራፊ ቡድን እየተፈጠረ ያለ ነገር ከዚህ በላይ መቀጠል የለበት። መስዋዕትነት ከፍለን ማዳን አለብን። የብልጽግና ፓርቲ ስራ አስፈጻሚ ኮሚቴ በስብሰባው ከዚህ በኋላ ሁሉም አመራር በየጦር ግንባሩ እየተገኘ የህልውና አደጋውን ለመቀልበስ ከፊት ሆኖ እንደሚሰለፍም አስታውቀዋል።
የብልጽግና ስራ አስፈጻሚ ከፓርቲያችን ፕሬዝዳንት ወይ ደግሞ ከክቡር ጠቅላይ ሚኒስትር ጀምሮ ወደ ግንባር ሄደን እኛ መስዋዕት ሆነን ኢትዮጵያን ለማዳን ወስነናል። ይሄንንም በተግባር ከነገ ጀምሮ በመንቀሳቀስ የምናሳየ ይሆናል። የፌደራል ከፍተኛ አመራሮችን ባሳተፈ መንገድ በእያንዳንዱ ግንባር ህዝቡን በስፋትና በነቂስ በመንቀሳቀስ እነሱ እንደ ህዝብ ሴቶቹንም ወጣቶቹንም አረጋውያንን ነፍሰ ጡርና መጫቶቹንም ሳይቀር አንቀሳቅሰው እየወረሩ ያሉበትን ሁኔታ ለመቀልበስ እኛም ህዝባችን በስፋት አንቀሳቅሰን መከላከያ ሰራዊቱን ልዩ ኃይሉን ሚሊሻውን በመደገፍ ከገባንበት ፈተና ውስጥ መውጣት መቻል አለብን ነው። ኢትዮጵያ ላይ የተደቀነውን አደጋ በአጠረ ጊዜ በድል ለመወጣትም ህብረተሰቡም እስካሁን ሲያደርግ ከነበረው በበለጠ በሁሉም ዘርፍ በቆራጥነት እንዲሰለፍም ተጠይቋል። በተቻለ መጠን ሁሉም ሰው አሁን አላማውና ፎከሱ ወደዚህ ይሄን ቡድን ወደ ማጥፋት አዙሮ ሁሉ ነገር የሚሆነው አገር ሲኖር ሰላም ሲኖር ስለሆነ ይሄንን ሰላምና አገር በነበረበት ጉዞ እንዲቀጥል ለማድረግ ደግሞ የእያንዳንዳችን ድርሻ ያስፈልጋል። በራችን ድረስ እስኪመጣ ቤታችን እስኪመጣ ወንዝ ወደኛ ወረዳ እስኪመጣ ወደኛ ቀበሌ እስኪመጣ መተበቅ የለብንምና ባለበት እንዲመከን የማድረግ ስራ በጣም መስራት ይኖርብናል። በውስጥም ይሁን በውጭ ኃይሎች የተከፈተብንን ጦርነት የህልውና ጉዳይ በመሆኑ በጋራ በመቆም ዘመቻውን በድል ማጠናቀቅ አለብን አሉ የአማራ ክልል ርዕሰ መስተዳድር ዶክተር ይልቃል ከፋለ። ከፋና ብሮድካስቲንግ ኮርፖሬት ጋር ቆይታ ያደረጉት ርዕሰ መስተዳድሩ የጦርነቱን የቆይታ ጊዜ ለማሳጠርም ይሁን የጠላትን ግብ ለማክሸፍ መደማመጥና መናበብ ያስፈልጋል ብለዋል። አማራም ይሁን አፋር ብሎም ኢትዮጵያ እያደረጉት ያለው ጦርነት የህልውና በመሆኑ ጠንካራ መስዋዕትነት ይጠበቅብናል ብለዋል። መሐመድ አሊ ዝርዝሩን አዘጋጅቶታል። ኢትዮጵያ አሁን ከገጠማት ፈተና ተወጣ ዘንድ ሁሉም ልጆቿ ከውስጥም ከውጭም በሚችሉት ሁሉ ረበረበ እያደረጉ ናቸው። ጦርነቱ በአማራና አፋር ክልሎች እየተካሄደ ይሁን እንጂ የዚህ ጦርነት ዋናና አበይት መዳረሻ ኢትዮጵያ የምትባል ታሪካዊትና ጥንታዊት ሀገርን ማፍረስ፣ በርካታ ሺህ ዓመታትን በመተሳሰብና በጋራ በኖሩ ዜጎች መካከል ጥርጣሬን አሳድጎ መተማመንን ማሳጣትና ለማንም የማይበጅ ደካማ ሀገርን እውን ማድረግ ነው እናም ይላሉ። ከፋና ብሮድካስቲንግ ኮርፖሬት ጋር ቆይታ ያደረጉት የአማራ ክልል ርዕሰ መስተዳድር ዶክተር ይልቃል ከፋለ ጉዳዩ የኢትዮጵያውያን የህልውና ጉዳይ በመሆኑ ለዚህም ነው የሀገሬ ልጆች በሁሉም አቅጣጫ እየተባበሩ ያሉት በማለት አስረድተዋል። ስለዚህ የኢትዮጵያውያን ጉዳይ ነው ይሄ ጦርነት። የኢትዮጵያ መኖር አለመኖር ጉዳይ ነው ይሄ ጦርነት። የኢትዮጵያ ህልውናን ለማስከበር እና አንድነቱን አጠናክሮ ለማስቀጠል መላ ኢትዮጵያውያን በውስጥም በውጭም ያሉ በየችሎታቸው ተሰማርተው እየሰሩ ይገኛል። ሁሉም በአንድነት እየዘመተ እና እየመከተ እየተዋጋ መስዋዕት እየሆነ ያለው ማለት አሁን የገጠመን ትንሽ እንቅፋት የኛ ግን አንድነታችን የበለጠ ጠንክሮ ወደ መጨረሻው ምዕራፍ የተሻገረለት ይህ ኃይል ይህ ዘራፊና ጨፍጫፊ ኃይል ከኢትዮጵያ ህዝብ ፊት መቆም እንደማይችል ማሳየት እንችላለን። ከባልደረባችን ብስራት መለሰ ጋር ቆይታ ያደረጉት የአማራ ክልል ርዕሰ መስተዳድር ዶክተር ይልቃል ከፋለ ይህን የህልውናና የባርነት አማራጭ የያዘ ጦርነትን በስኬት ለማጠናቀቅ የታየ ያለው አንድነት እጅግ የሚጠበቅ መሆኑን አስታውሰው ትንሽ የማይባሉ አካባቢዎች በአሸባሪው ኃይል ወረራ ቢካሄድባቸውም ትግሉ የህልውናና የማንነት ከመሆኑ አንጻር ግን እንደ ክልልም ይሁን እንደ ህዝብ ግን አሉ ጦርነቱ ገና አልተጀመረም። በአማራ ህዝብ በኩል ግን ገና ጦርነቱ አልተጀመረም። የአማራ ህልውና በአማራ ህዝብ ልብ ውስጥ ነው ያለ። ገና ይሄ እያደገ እየጠነከረ የጎመራ የሚወጣ ኃይልና ጉልበት አለው። በሂደትም ይህን ጉልበቱንና ኃይሉን ያሳያል። አሁን እየተጠቃ እየተወረረ ቢሆን፣ አሁን ሀብትና ንብረቱ እየተዘረፈ ቢሆን፣ ነገ ግን አሸናፊ እንደሚሆን ያውቃል። ለዚያ እየተዘጋጀ ነው። የዚያን ጊዜ ጠራርጎ እንደሚያስወጣው፣ ህልውናውን እንደሚያስከብረው ምንም ጥርጥር የለኝም። የአማራ ክልል ርዕሰ መስተዳድር ከፋና ብሮድካስቲንግ ኮርፖሬት ጋር በነበራቸው ቆይታ የጦርነቱን የኃይል ሚዛን ለማስጠበቅና የቆይታ ጊዜውን ለማሳጠር ክልሉ ምን አስቧል የሚል ጥያቄ ቀርቦላቸዋል። እርሳቸውም ይህ ጦርነት አላማውና ግቦቹ እኛ ከምናስበውም ይሁን ከምንገምተው በላይ በመሆኑ በሳል አስተሳሰብ የተቀናጀ አመራር እንዲሁም የማያቋርጥና የማያባራ ደጀንነት እንደሚያስፈልግ ገልጠው ጦርነቱ በመያዝና በመልቀቅ ብቻ የሚቆምም ይሁን የሚቋጭ እንዳልሆነ አስረግጠው ተናግረዋል። ዋናው ነገር ግን ትነክ ከያዘው ዓላማ አንጻር የእኛ አሰላለፍ ምን መሆን አለበት የሚለውን ነው። አንደኛው ነገር እኛ እያደረግን ያለነው የህልውና ጥያቄ ህልውናችን ለማስከበር ነፃነታችን ለማረጋገጥ የምናደርገው ጦርነት። ስለዚህ ይሄ ጦርነት ይሄን ቦታ ስለተያዘ ተብሎ የሚደመደምና በቃለት የሚባል ጦርነት አይደለም። ይሄ ጦርነት የመኖር ያለመኖር ጦርነት በመሆኑ እና አማራ ህዝብም ህልውናውን በራሱ
ጥንካሬና መስዋዕትነት እንደሚያስከብር እምነትም ታሪክም ስላለው ነገ ተራርቆ እንደሚያስወጣቸው ምንም ጥርጥር የለኝም። ስለሆነ በዚህ ጽናት ላይ ተመስርተን ብንችል ጦርነቱን ለማሳጠር ጥረት ይደረጋል። ነገር ግን የአካባቢ ስለተያዘ ብቻ የሚጠናቀቅ ጦርነት አይደለም። ቅድም ይሄ ጦርነት በመላ አማራና ኢትዮጵያውያን ገና አልተጀመረም የሚለው የህልውና ስለሆነ ህልውናችን እስክናስከብር ይሄ ጦርነት ይቀጥላል። እርግጥ ነው አዎ ችግሮች አጋጥማሉ። ነገር ግን ችግሮቻችንን አርመን ክፍተቶቻችንን ሞልተን እንቅፋቶቻችንን አስወግደን በተባበረ ክንድ የተቃጣብንን አደጋ እንመክታለን ያሉት የአማራ ክልል ርዕሰ መስተዳድር ወደድንም ጠላንም ማሸነፍ ለአማራ የሚሆን ለአፋር ብሎም ለኢትዮጵያና ኢትዮጵያውያን አማራጭ የሚሆን አቋራጭ የሌለው ብቸኛው መንገድ ነው በማለትም ተናግረዋል። አሁን የገጠመን ክፍተት አለ፣ አሁን የገጠመን ጉድለት አለ። ከዚህ መማር አለብን። ለምንድን ነው ይሄ ክፍተት የተፈጠረብን? ለምንድን ነው ይሄ ጉድለት የመጣብን ከሚለው መማር አለብን። ይሄ ትምህርት የባሰ የበለጠ የአማራን ህዝብ አንድነት አጠናክሮ ወምርቶ እንዲወጣ እና ጠላቱን በአንድነት እንዲፋለም የሚያደርግ ትምህርት መሆን አለበት። ይሄ ክፍተት ቢፈጠርም ይሄ ጉድለት ቢፈጠርም በአማራ ክልል በርካታ አካባቢዎች ቢያዙ ሀብትና ንብረቱን ቢዘረፍም ነገ ግን ህልውናችን ለማስከበር ባለድሎችና አሸናፊዎች እኛንን ብሎ በጽናት መቆም ይገባል ማለት ያን መላ ኢትዮጵያውያን የአማራ ህዝብም ይዞ ይህን ወራሪ ኃይል ማሸነፍ የምንችልበት ጊዜ ሩቅ አይሆንም። የጀግኖች እናት የሆነችው ኢትዮጵያ ያኔም በጣሊያን ወረራ ወቅት ልጆቿ እናታቸውን ከባርነት ለማዳን ዳገቱን በዋጠው ገደሉን ዘለው ጫካውንም ጥሰው ነውና ለዚያ ዘመን ተሻጋሪ ታሪክና ኩራት ያበቋት አሁን የገጠመንን ፈተና ከመጠማትና ከመራብ በላይ በመሆኑ ከመሪ እስከ ተመሪ ከአርሶ አደር እስከ ምሁር መስዋዕትነት ይጠበቅብናልም ብለዋል። እስክናሸንፍ ድረስ ብዙ መከራና ስቃይ ሊያጋጥመን ይችላል። ያለፉት አርበኞቻችን መጠማቱ መራቡም መታረዙም ነበረባቸው። ተራራ መውጣት መውረድ ነበረባቸው። ነገር ግን እኔም ባልፍ ነገ ለህዝቤ ድልና አሸናፊነት አወርሳለሁ በማለት እና ለመጪው ትውልድ በማሰብ መስዋዕትነት ከፍለዋል እና ይሄ ህዝብ በነጻነት በክብር እንዲኖር ያደረጉ ጀግኖቻችን ናቸው። ዛሬም አማራም ኢትዮጵያውያንም ይሄን ችግር መስዋዕት በመሆን ለነገው ትውልድ በነጻነትና በክብር እንዲኖር የሚፈቅዱ ጀግኖች ተወልደዋል። እየተዋጉና መስዋዕት እየሆኑ ነው ያሉት። ከመደራጀትም ከቅንጅት ጉድለትም አንዳንድ ክፍተቶች ተፈጥረዋል። ያን በሂደት እናስተካክላለን። በቀሪ ጊዜያት ከዚህ ትምህርት ወስደን ኮብለን እንነሳለን እና ጠላታችን መክተን መጨረሻ ላይ እንደምስሰን ነጻነታችንና ክብራችንን እናመጋለን። የአማራ ክልል ህዝብ የሚሆን ሁሉም ኢትዮጵያዊ አሁን እያሳየ ያለውን ደጀነት ይበልጥ በማጠናከር ኢትዮጵያን ነጻ ለማውጣት የሚደረገውን ትግል በከፍተኛ ደረጃ በማገዝ የሰቆቃ ጊዜያችንን ማሳጠር ይገባል ያሉት የአማራ ክልል ርዕሰ መስተዳድር ይህ ደጀንነትና አለኝታነትም ተጠናክሮ እንዲቀጥል ጥሪያቸውን አቅርበዋል። ክቡራትና ክቡራን የኖህ ሚዲያ ቤተሰቦቻችን ስትከታተሉ የቆያችሁት የዕለቱን አበይት የኖህ ሚዲያ መረጃዎች ነበር። መረጃዎቻችንን እየተከታተላችሁ እስከ መጨረሻ ድረስ አብራችሁን ስለዘለቃችሁ የከበረ ምስጋናችንን በማቅረብ የምንሰናበታችሁ በሌሎች መረጃዎች ዳግም እንደምንገናኝ በመጠቆም ነው። እስከዛው ግን ሰላም ሁሉ በያላችሁበት እንዲሆን ተመኘን። ሰላም።